በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ቅዱስ እስጢፋኖስ ቀዳሜ ሰማእት ትውልዱ ከነገደ ቢንያም ሲሆን አባቱ ስምዖን እናቱ ሃና ይባላሉ እነሱም እግዚአብሔርን ከሚፈሩ ከነቢያትና ከጻድቃን ወገን ናቸው ሁለት ወንድ ልጆችም ወለዱ አንዱ ይሁዳ ሲባል ሁለተኛውም ቅዱስ እስጢፋኖስ ነው እስጢፋኖስም ወደ ቅዱሳን ሐዋርያት በመሄድ ይላላካቸው ነበር በኢየሩሳሌም ቤተ ክርስቲያን ከተሾሙት ከሰባቱ ዲያቆናት አንዱ ሲሆን የዲያቆናት አለቃሱ ነው የሰማዕታት መጀመሪያ የሆነው ቅዱስ ስጢፋኖስ በትምህርቱና በተአምራቱ ብዙዎችን ወደ አቀናች ሃይማኖት ስለመለሰ ክፎች አይሁድ ቀኑበትና የሐሰት ምስክር አዘጋጁበት በእግዚአብሔርና በሙሴ ላይ የስድብን ቃል ሲናገር ሰምተነዋል ብለው በሐሰት ከሰሱትና በሸንጓቸው አቆሙት ቀዳሜ ሰማዕት ቅዱስ ስጢፋኖስም ከአብርሃም ጀምሮ እስከ ታችን ያለውን ሁሉንም እየጠቀሰ የሃይማኖትን ነገር አስተማራቸው ነቢያትን ስለ ማሳደዳቸውና ስለ መግደላቸው እየወቀሰ ሲነግራቸው በትምህርቱ ተናደው ጆሮቸውን ይዘው በመጮ በድንጋይ ወግረው ይገሉት ዘንድ እየጎተቱ ከከተማው ውጪ አወጡት በድንጋይ እግረው ሲገድሉት ከጌታችን የተማረውን አባት ሆይ የሚያደርጉትን አያውቁምና ይህን ኃጢአት አትቁጠርባቸው እያለ ስለ ገዳዮቹ ምህረትን ይለምን ነበር በዚያን ጊዜ ሰማይ ተከፍቶ የእግዚአብሔርን ክብር በገሃድ ተመለከተ ቅዱስ ጳውሎስ ይኸውም የቀድመው ሳውል ቅዱስ ስጢፋኖስን በድንጋይ ሲወግሩት የገዳዮቹን ልብስ ይጠብቅና ድንጋይ ያቀብል ነበር የሰማዕትህንም የስጢፋኖስን ደንባ ፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር ብሎ ራሱ ቅዱስ ጳውሎስ መስክረዋል የሐዋርያት ሥራ ምዕራፍ 22 ከቁጥር 20 ላይ የቅዱስ ስጢፋኖስ መምህር የነበረው ምሁሩ ኦሪቱ ገማልያልና ልጁ አቢብ በስጢፋኖስ ትምህርትና የሞቱ ሰዎች የሰጡትን ምስክርነት አይተው ከይሁዲነት ተመልሰው በክርስቶስ አምነው ተጠምቀዋል ስለ ሰማአቱ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ላይ እንዲህ ተብሎን የተጻፈው እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር የነፃ ወጪዎች ከተባለችው ሙክራብም ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር ይናገርበት የነበረውም ጥበብና መንፈስ ይቃወሙ ዘንድ አልቻሉም በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎች አስነሱ ቀርበውም ያዙት ወደ ሸንጎማ መጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተው ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል ሙሴ ያስተላለፈልን ስርዓት ይለውጧል ሲል ሰምተነዋልና የሚሉ የሐሴት ምስክሮችም አቆሙ በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መላእክ ፊት ሁኖ ፊቱን አዩት ምዕራፍ 6 ከቁጥር 8 እስከ 15 ላይ ቅዱስ ስጢፋኖስም እንዲህ አላቸው ከነቢያት ሳባቶቻችሁ ያላሳደዱት ማን ነው የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው በመላእክት ስርአት ህግን ተቀብላችሁ ያልጠበቃችሁ እናንተም አሁን እሱን አሳልፋችሁ ሰጣችሁት ገደላችሁትም ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ ጥርሳቸውንም አፋጩበት መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሟ ያለው አለ በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ ባንድ ልብ ሆነውም ወደ እሱ ሮጡ ከከተማም ወደ ውጭ አውጥተው ወገሩት ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ ግር አጠገባ ኖሩ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠረባቸው ብሎ በታላቅ ድምፅ ጮኸ ይህንንም ብሎ አንቀላፋ ሳውልን በሱ መገደል ተስማምቶ ነበር ምዕራፍ 7 ከቁጥር 52 እስከ 60 ላይ የቅዱስ እስጢፋኖስ ልደቱና አረፍቱ የቅዱስ እስጢፋኖስ ልደቱና አረፍቱ ጥር አንድ ቀን ነው ምእመናንም ስጋውን ወስደው በክብር ቀበሩ ጥምቀት 17 የተሾመበት ነው መስከረም 15 ቀን ፍልሰተ ስጋው ነው ይኸውም ከ300 አመታት በኋላ ጻድ ትልቁ ንጉስ ቄስ ከነገሰ በኋላ ሃይማኖት በተመለሰች ጊዜ ቅዱስ ስጢፋኖስ ስጋው ባለበት አቅራቢያ በገማሊያል ቦታ ለሚኖር ሉኪያኖስ ለተባለ አገልጋይ ተገለጠለትና ስለ ስጋው ነገረው ሉኪያኖስም ወደ ኢየሩሳሌም ኤጲስቆጶስ ሄዶ ተናገረ ኤጲስቆጳሳት ካህናትና ዲያቆናት ሁሉ መጥተው ስጋውን ቆፍረው ሲያወጡት በአካባቢው ታላቅ ንውጽ ውጽታ ሆነ አካባቢውንም እጅግ በጎ መአዛ ሞላው ከስጋውም እጅግ ብዙ ተአምራት ተገለጡ ቅዱስ ስጢፋኖስ ቀዳሜ ሰማዕት መሰኘቱ ከጌታችን ቀጥሎ ሰማዕት በመሆኑ ነው እንጂ በአዲስ ኪዳን ሰማዕት በመሆንስ እነመጥምቁ ዮሐንስና እነ ቅዱስ ጊጋር ይቀድሙታል ይኸውም ቅዱስ ጊጋር የደቡባዊ ሶሪያ መስፍን ነበር መቤታችን ልጇን መድሃን ያለምን ይዛ ወደ ግብፅ ስትሰደድ የሄሮድስ ጭፍሮች መንገድ ላይ ስለደረሱባቸው ቅዱስ ጊጋር መቤታችንንና እነ ዮሴፍን ወደ ቤቱ አስገብቶ ደበቃቸው ከሄሮድስ ጭፍሮችም አድኗቸዋል ካዳናቸውም በኋላ የራሱን ወታደሮች ሰጥቷቸው እንዲሸኟቸው አድርጓል ሄሮድስም ይህን ሲሰማ ጭፍሮቹን ልኮ ቅዱስ ጊጋርን ካስመጣ በኋላ ከብረት ጋር አስሮ አርባ ቀን አሰቃየው አካሉንም ከሶስት ቦታ እየቆረጠ ካሰቃየው በኋላ አንገቱንም በሰይፍ ቆርጦታል ጌታችንም ለቅዱስ ጊጋር ተገልጡለት ሶስት የክብር አክሊላትን ሰጥቶታል ረፍቱም ነሐሴ 16 ቀን ነው የመስከረምና የጥር ወርስንክሳር የቅዱሳን ታሪክ ወስብሃት ለእግዚአብሔር